በስማብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በአተ ግብፅ ክርስቶስ ተንሳአም ሙታን በአብይ ሀይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እሚዜሰ ኮነ ፍስሐ ወሰላም የርኅራሄ የደግነት የምህረት የይቅርታ አምላክ ቸሮ መድን ያለም ሁላችንም ያለንበት ከተለያየ ፈተና ጠብቆ ዳግም ይችን እለት የንስሐ እድሜ አድርጎ ስለሰጠን ሰማይና ምድር ሲያልፍ የማያልፈው ቃሉን በዚህ መልኩ እንድንሰማ ስለሚፈቅድልን ስለፈቀደልንም ክብርና ምስጋና ለሱ ለገና ነው ለአምላካችን ይሁን የሁላችን እናት የሁላችንም መቤት ንጽተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም የእናትነት ፍቅሯ እንደ አይነት ድግሻ የሚደርሰው ጸሎቷ ዘወትረኛን ከክፉ የሚከልለን ቃል ኪዳኗ አብሮናለና ስሟ የከበር የተመሰገነ ይሁን ለዛሬ ግንቦት 24 ቀን የሚታሰብ በዓል እሱን ጠቅለል ለባለ መልኩ ለማየት እንሞክራለን በአሉ ከመስከረም 26 እስከ ጥህ እስከ ህዳር 6 የምናከብረው የጽጌ ወይም ደግሞ የመቤታችን የቅድስ ድንግል ማርያም ልጇን ወዳጇን ይዛ የተሰደደችበት ጊዜ እንደሆነ ሁሉ በዚህም ደግሞ በግንቦት 24 እመቤታችን ቅድስ ድንግል ማርያም ከልጇ ጋራ ግብጽ የገባችበት በአተ ግብጽ ወይም ግንቦት 24 ቀን ግብጽ ገብታ ያደረችበት በዓል ነው እና ይህንኑ በተመለከተ መጽሐፈ ሰንክሳራችን እንዲሁም ከሌላ ምንጭም ጠቅሰን በዓላትን ጠቆም በምናደርግበት ደግሞ በዛሬውም መራ ግብራችን የምንመለከተው ይሆናል አምላካችን አሁንም በቸርነቱ እንዲያስተምረን የይቅርታውን ስራ ለሁላችንም እንዲሰራልንም ፈቃዱ ይሁንልን መጽሐፈ ስንክሳር ይህንኑ በዓላችንን እንዲህ ብሎ ይነግረናል አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 24 በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ከእናቱ ከመቤታችን ቅድስት ድንግል ማርያም ከዮሴፍና ከሰሎሜ ጋር ወደ ግብፅ ምድር ወረደ ያን ጊዜ እርሱ ጌታ የሁለት ዓመት ሕፃን ነበር ወንጌላዊ እንዳለ የእግዚአብሔር መልአክ ሊዮሴፍ በህልም ተገልጦ ተነስተ ሕፃኑና እናቱን ይዘህ ወደ ግብፅ ምድር ሽሽ ተመለስ ብዬ እስከምነግርህም በዚያው ኑር የጌታችንም ወደ ምድረ ግብፅ መምጣት ስለ ሁለት ሥራዎች ነው አንዱ ሄሮድስ ቢያገኘው ሊገለው እንዳይችል ስለዚህ ሌሎች ትስብእቱ ምትሃት ነው ብለው እንዳያስቡ ሁለተኛው የግብፅ ሰዎች በመካከላቸው በመመላለሱ ጸጋውን እንዲያገኙ ጣዖታትንም ቀጥቅጦ ለማጥፋት እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይወርዳል ጣዖታትም በፊቱ ይወድቃሉ ያለው የነቢይ ኢሳያስ ትንቢት ይፈጸም ዘንድ የክብር ባለቤት ጌታችንም በረቀቀ ጥበው ሸሸ በመጀመሪያም የደረሱበት አገር ስሙ በስጣ ይባላል አልተቀበሏቸውም በዚያም የውሃ ጉድጓድ ቆፈሩ ያችም ውሃ ለሩቆች ፈዋሽ ስትሆን ለዚያች አገር ሰዎች ግን መራራ ሆነች ከዚያም በገምኑዲ መንገድ ተጉዘው ወንዝ ተሻግረው ወደ ምዕራብ ደረሱ የክብር ባለቤት ጌታችንም ተረከዙን በአለት ላይ አደረገ በተረከዙም አምሳል በአለቱ ላይ ተቀረጸች እስከዛሬ ያ ቦታ የጌታችን የተረከዝ ቅርጽ ተባለ ጌታችን ጌታችንም እመቤታችን ድንግል ማርያምን እናቴ ሆይ በዚህ ቦታ ቤተ ክርስቲያን በስምሽ ይሰራ ዘንድ እንዳለው እወቂ በውስጡም ድንቅ ታምራትን አደርጋለው ስሙም ደብረ ምጥባቅ ይባላል አላት ከዚያም ወደ ፀሐይ መግቢያ ወዳለ ባህር ሄዱ የአስቄት ስንም በረሃ ዱር አዩ። ጌታም በላዩ ባረከ እናቱንም እናቴ ማርያም ሆይ በዚህ ዱር ውስጥ ብዙዎች ሰዎች መነኮሳትን ሆነው በገድልም ተጠምደው በመላእክት አምሳል ያገለግሉኛል ከዚያም በፀሐይ ሞጫ በኩል ወዳለ ተራራ ሄዱ ዮሴፍም የሚመረኮዘው በትር በእጁ ነበር ጌታችንም ይህ ቦታ የሚያቃጥል በረሃ ነውና እንቀመጥ አለ ጌታችንም የዮሴፍን በትር አንስቶ ሰበራት ጥቃቅን ስብር ባሪዎች አድርጎ በዚያ ቦታ ተከላቸው በከበሩ እጆቹ ጉድጓድ ማሰ ማዓዛው የሚጣፍጥ ውሃ ፈልቆ ፈሰሰ ከዚያ ውሃም በመሃል እጁ እየዘገነ የተከላቸውን ስብር ባሪዎች አጠጣቸው ወዲያውኑ በቀሉ አድገውም ትልልቅ ዛፎች ሆኑ ከእርሳቸውም ጣፋጭ ሽታ ሸተተ እርሱም ከሽቶዎች ሁሉ እጅግ የሚጣፍጥ ነው በለሳንም ብሎ ጠራቸው እናቱን ድንግል ቤታችንንም እናቴ ሆይ ይህ የተከልኩት በለሳን እስካለም ፍጻሜ ከዚህ ይኖራል የክርስትና ጥምቀትንም በአብ በወልድ በመንፈስ ቅዱስም ለሚጠመቁ ከእርሱ ቅባት ይገኛል አላት የዚያም ቦታ ስም መጣሪያ ነው ከዚያም ብህንሳ ወደሚባል ሀገር ሄዱ ትርጓሜውም ቤተ ኢየሱስ የሆነ በኢየሱስ ወደሚባልም ቦታ ጌታችን ኢየሱስ ክርስቶስም በሽታውን ደዌውን ሁሉ የሚፈውስ የጉድጓድ ውሃ አደረገ ሁለተኛም በአንዲት የጉድጓድ ውሃ ምልክትን በየአመቱ አደረገ ይኸውም ከቀኑ እኩሌታ በማዕጠንትና በጸሎት ጊዜ ለእግዚአብሔር በዚያች የውሃ ጉድጓድ ዕጣንን ሲያሳርጉ የከበረ የወንጌል ንባብም ሲፈጸም በዚያች ጉድጓድ ውስጥ ያለ ውሃ ወደ ላይ ወጥቶ እስከ ጉድጓዱ አፍ ይደርሳል ከእርሱም ይባረካሉ ከዚያም በኋላ እንደ ቀድሞው ወደ ቦታው ይመለሳል ውሃው ከነበረበት እስከደረሰበት ይሰፍሩታል ሀያ ክን ሆነ እንደሆነ የጥጋብ ዘመን ይሆናል 17 ክንድ ከሆነ ግን በግብፅ አገር ታላቅ ረሃብ ይሆናል ከዚያም ወደ እስሙናይን አገር ሄዱ በዚያ ያሉ ጣዖታትም ወድቀው ተሰባበሩ እነርሱም ስሙ አፍሎን በሚባል ወይም ከሚባል ሰው ዘንድ ተቀመጡ በዚያም የሸ እንጨት ዛፎች አሉ ለጌታችንም ሰገዱ እስከ ዛሬም እንደሰገዱ ናቸው ከዚያም ወደ ደብረ ሄደው በውስጧ ስድስት ወር ተቀመጡ በዚያም በሽታን ሁሉ የሚያድን የጉድጓድ ውሃ አደረገ ጌታችንም የፈቀደውን በግብፅ የሚኖርበትን ወራት በፈጸመ ጊዜ ይኸውም ሶስት ዓመት ከስድስት ወር ነው ሄሮድስም ከሞተ በኋላ ከእግዚአብሔር የታዘዘ መልአክ ሌዮሴፍ በሕልም ታይቶ የህፃኑን ነፍስ የሚሹት ሞተዋልና ተነሳ ሕፃኑን እናቱን የሚዘ ወደ እስራኤል አገር ተመለስ አለው ያን ጊዜም ተመልሰው ወደ ምስር ደረሱ ወደ ማዕልቃም በዚያ በዋሻ ውስጥ አደሩ እርሷም እስከዛሬ የቅዱስ ሰርጊስ ቤተ ክርስቲያን ናት ከዚያም ወጥተው ወደ መጣሪያ ደርሰው በውስጡ አታጠቡ ይህችም የውሃ ምንጭ አስቀድመ እንደተናገርን ጌታችን ያፈለቃት ከዚያ ሰዓት ጀምሮ የተባረከችና የከበረች ሆነች ከዚያም ጌታችን የተከለው የክርስትና ጥምቀት የሚፈጸምበት በለሳን ቅባት የሚወጣው ነው በእርሱም ደግሞ አብያተ ክርስቲያናት ነዋየ ቅድሳትና ታቦተ ህጉም የሚከብርበት ድህነትም የሚደረግበት ለክርስቲያኖች ሁሉ መመኪያቸው ነው በጌታችን መመለስም ልጄን ጠራ ጠራሁት ያለው የኦዚያን ትንቢት ተፈጸመ ስለዚህም ተአምራትን በግብፅ ድንቅ ስራንም በጣንዎስ በረሃ ያደረገ በማለት እየዘመርን በዚህ ዕለት ወይም በዚች ዕለት መንፈሳዊ በዓልን ልናደርግ ይገባናል ከቅድስት ድንግል ማርያም ተወልዶ ስለ እኛ ለተሰደደ ለእግዚአብሔር ምስጋና ይሁን በእኛ ላይም ይቅርታውና ምረቱ ይሁን አምላክን የወለደች የተባረከች ድንግል ቤታችን ማርያም በረከቷ የዮሴፍና የሰሎሜን በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን ይለናል መጽሐፈ ስንክሳራችን ይህንኑ ጉዳይ ሲነግረን ታዲያ እስኪ ትንሽ ጠንከር አድርገን ደግሞ በሌላ ከዚሁ ጋር የተያያዘውን የምናይበት ከሌላ ምንጭ ጠቅሰን ደግሞ አምላካችን የወደደውን እነጋግራለን ያው እንግዲህ ከመጽሐፈ ስንክሳሩ ስለሆነ ሌሎች ምንጮች የሚያነሱት አንዳንድ ግግሞች ቢኖር ያው የሚያበራራ ስለሆነ የበለጠ እንረዳዋለን ብለን ተስፋ እናደርጋለን እመቤታችን ስደት የጀመረችው በመያዝያ ወር ሲሆን ግንቦት 24 ቀን ግብጽ ገብታ አድራለች ያን ጊዜ የሁለት ዓመት ህፃን ነበር ጌታችን ወንጌላዊ ማቴዎስ እንደመዘገበው የእግዚአብሔር መልአክ ለዮሴፍ በህልም ተገልጾ ተነስተ ህፃኑና እናቱን ይዘ ወደ ግብፅ ምድር ሽሽ እኔ ተመለስ ብዬ እስከ ድረስ በዚያው ኑር ብሎታል ጌታችን ለስደቱ ግብፅን የመረጠበት ምክንያት ስለ ሁለት ስራዎች ነው አንዱ ቅድም እንዳልነው ሄሮድስ ሊገለው ይፈልገው ነበርና እንዳይገለው ለመሸሽ ሲሆን ሚስጥሩ ግን ልደቱ ወይም ትስብእቱ ምትሃት ነው ብለው እንዳያስቡ ፍጹም አምላክ ፍጹም ሰው እንደሆነና ስደት የሚስማማውን የሰውን ስጋ መልበሱን ለማጠየቅ ነው ሁለተኛው ግብፃውያን ጸጋውን እንዲያገኙ ነው እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይወርዳል ጣዖታትን በፊት ይወድቃሉ ተብሎ በነቢዩ ኢሳይያስ እንደተነገረው ኢሳይያስ 19 ቁጥር 1 ጣዖታት ተቀጥቅጠው እንዲጠፉና ገዳ ማተ ግብፅ እንዲባረኩ ወደ ግብፅ ተሰዷል ዳግመኛም ወደፊት ለእግዚአብሔር ወይም ስለ እግዚአብሔር ብለው ለሚሰደዱ ምእመናን አሪያ ከመሆን አልፎ ስደት ዋጋ የሚያስገኝ እንደሆነ ለማሳየትና ለመባረክ ነው መጀመሪያ የደረሱበት ሀገር ስሙ በስጣ ይባላል ነገር ግን አልተቀበሏቸውም በዚያ የውሃ ጉድጓድ ቆፈሩ ያችም ውሃ ለሩቆች ፈዋሽ ስትሆን ለዚያች አገር ሰዎች ግን መራራ ሆናለች ከዚያም በገምኑዲ መንገድ ተጉዘው ወንዝ ተሻግረው ወደ ምዕራብ ደረሱ የክብረ ባለቤ ጌታችንም ተረከዙን በአለት ላይ ያደረገ በተረከዙም አምሳል በአለቱ ላይ ተቀረጸች እስከዛሬ ድረስ ያች ቦታ የተረከዝ ቅርጽ ተብሎ ይጠራል ጌታችንም መቤታችን ቅድስ ስንግድ ማርያምን ያው ደብረ መጥማቅ የሚባል ቤተክርስቲያን እዛ እንደሚሰራ ከዚያም በስተ ምዕራብ ወደሚገኘው ባህር ሄደው የአስቄትስን ዱር ከሩቅ እንዳዩ ከዚያም አምላካችን በላዩ እንደባረከ እናቱንም እናቴ ማርያም ሆይ በዚህ ዱር ውስጥ ብዙዎች ሰዎች መነኮሳት ሆነው በጾም በጸሎት በገል በትሩፋት ተጠምደው በመላእክት አምሳሌ ያገለግሉኛል ብሎ እንደተናገራት ከዚያም በስተ ምስራቅ ወዳለው ተራራ እንደሄዱ ዮሴፍም የሚመረኮዘው በትር በህፃኑ እጅ እንደነበርና ሌሎቹንም እንግዲህ ከላይ ያሉትን ዘርዘር አድርጎ የነገራቸዋል አምላካችን በዚህ ጉዳይ ላይ ስላደረገው የፈውስ ጉድጓድ ትንሽ ሌላ ሰፋ አድርገን ለማየት እንሞክራለን እንደ አንዳንድ ነገሮችን ለማስታወስ ያህል ነው የጌታችን የፈውስ ጉድጓድ ጌታችን ኢየሱስ ክርስቶስ በዚህ ቦታ ደዌን ሁሉ የሚፈውስ የጉድጓድ ውሃ በጣቱ ምልክት አድርጎ አፍልቋል ይኸው ዛሬም ድረስ በዚህ ጉድጓድ ከቀኑ እኩሌታ በማጠንትና በጸሎት ጊዜ ለእግዚአብሔር እጣንን ሲያሳርጉና ወንጌል ተነቦ ሲፈጸም በዚያች ጉድጓድ ውስጥ ያለው ውሃ ወደ ላይ ፈልቶ እስካፉ ይሞላል ያን ጊዜ ከእርሱም ይባረካሉ ከዚያ በኋላ እንደ ቀድሞው ወደ ቦታው ይመለሳል ይህንን የጉድጓድ ውሃ ከነበረበት እስከደረሰበት ይለኩታል ሀያ ክንድ የሆነ እንደሆነ የጥጋብ ዘመን ይሆናል 17 ክንድ ከሆነ ግን በግብፅ አገር ታላቅ ረሃብ ይሆናል በዚህ ምክንያት መጪው ዘመን ምን አይነት ገጽታ ይዞ እንደሚመጣ ቀድመው የሚያውቁበትና አውቀውም የሚጠነቀቁበት የዘመን መነፅራቸው ሆኖ ያገለግላል ከዚያም ወደ እስሙናይን አገር ሄዱ በዚያ ያሉ ጣወታትም ወድቀው ተሰባበሩ እርሱም እነርሱም ስሙ አፍሎን ከሚባል ሰው ዘንድ ተቀመጡ በዚያም የእሼ እንጨት ዛፎች ነበሩ ለጌታችንም ሰገዱ ከዚያም ወደ ደብረቆስ ሄደው በውስጧ ስድስት ወር ተቀምጠው በዚያችን ቦታ ዳግመኛ ደዌን ሁሉ የሚፈውስ የጉድጓዱ አምላካችን አደረገ ጌታችን ሶስት ዓመት ከመንፈቅ በስደት ከኖረ በኋላ ሄሮድስም ሞተ ከእግዚአብሔር የታዘዘ መልአክም ለዮሴፍ ብህልም ታይቶ የህፃኑን ነፍስ የሚሹት ሞተዋልና ተነሳ ህፃኑን እናቱን የሚዘ ወደ እስራኤል አገር ተመለስ አለው ያን ጊዜም ተመልሰው ወደ ምስር ደረሱ በዚያ በዋሻ ውስጥ አደሩ እርሷም እስከ ዛሬ የቅዱስ ሰርጊስ ቤተ ክርስቲያን ናት ከዚያ ወጥተው ወደ ጣሪያ ደርሰው በውስጧ ታጠቡ ይቺ የውሃ ምንጭ ማለትም ጌታችን ያፈለቃት ከዚያ ሳጀምሮ የተባረከችና የከበረች ሆነች ከዚያም ጌታችን የተከለው የክርስትና ጥምቀት የሚፈጸምበት በለሳን ቅባት የሚወጣው ቅዱስ ስፍራ ሆነ በእርሱም ደግሞ አብያተ ክርስቲያን ነዋያተ ቅድሳትና ታቦተጉም የሚከብርበት ድህነትም የሚደረግበት ለክርስቲያኖች ሁሉ መክበሪያቸው ነው ቅዱስ ያሬድ ይህን ሁሉ ያደረገውን እግዚአብሔርን ሲያመሰግን እንዲህ አለ ብቻውን ታላላቅ ተአምራትን ያደረገ የእስራኤል አምላክ እግዚአብሔር ይክበር ይመስገን የተከበረ ስሙ የተመሰገነ ይሁን ተአምርን በግብፅ ድንቅንም በጣኔዎስ በራ ያደረገ ቅዱስ ነውና ድንቅ ስራን የምታደርግ አቤቱ ምስጋና ይደነቃል በማለት ከአድናቆት ጋር ልባ ምስጋናውን አቅርቧል ዳግመኛም ልዑለ ቃል ነቢዩ ኢሳያስም የተናገረው የትንቢት ቃል ቅዱስ ያሬድ ሲተረጉም በነቢዩ በኢሳያስ እንደተነገረው እግዚአብሔር ወደ ምድረ ግብፅ በፈጣን ደመና ተጭኖ ወረደ ደመናም አማኑኤልን በጀርባዋ አዝ ላይ የተሰደደች ድንግል ማርያም ናት ሲል ተርጉሞታል ይህች ደመና እጅግ ፈጣን ናት እመቤታችንም አፍጣኒ ተረዴት ሰአሊ ተምረት ምዕራ ገጸሮት ናትና አባ ጊዮርጊስ ዘጋ ስጫ በሰዓታት ድርሰቱ ላይም በጎላ በተረዳ ነገር ይህንኑ ሲመሰክር በጭንቅ ጊዜ ረዴትን የምታፋጥኝ ማርያም ሆይ እንደ አይነት እቅሻ በላባ ቤት የያዕቆብን አንቺ በሁሉ ሀሳቧ በሁሉ ልቦናዋ አንቺን የምትወድ ነፍስ ከወገኗ ተለይታ ተጥፋ በማለት ተናግሯል ታዲያ በዚህ ለት ማለትም ግንቦት 24 ቀን በሚኖረው ቅዳሴ ዘገብረ ተአምረ በግብፅ ወመንክረ ባሐቅ ለጣኔዎስ ወረሴ የደመ ለአፍላጊ ሆሙ የሚል መዝሙር 77 ላይ ያለ ምስባክ ይሰበካል ታዲያህንም ደግሞ ትንሽ ለማየት ያህል ዘገብረ ተአምረ በግብፅ ላለው በግብፅ አገር አስሩን ተአምራት ያደረገ ስልጣኑ ነው አንድም እስራኤልን በብዙ ተአምራት በሰማያዊ መግቦት በሙሴ ምልጃ በመጋቤ ብሎ በቅዱስ ሚካኤል ጥበቃ ከግብፅ ነጻ ያወጣ ስልጣኑ ነው ወመንክረ ባሃቅለ ጣኔዎስ ለሚለው ጣኔዎስ በሚባል በረሃ ያደረገው ድንቅ ተአምራት ስልጣኑ ነው ወረሴ የደመላ አፍላጊ ሆሙ ለሚለው ደግሞ የግብፅን አፍላጋት እብራውያንን ጠብቆ ለግብፃውያን ደም ያደረገ ስልጣኑ ነው ሰባት ቀን ሙሉ ውሃው ደም ሆኗልና ጌታ ሙሴን የግብፅን ወንዞች እየታፈንክ እርጫቸው ብሎታል ቢረጫቸው ደም ሆነዋልና በእስራኤል ግን የውሃው ጽርየት አልተለወጠም ወይም ከውሃነቱ አልተለወጠባቸውም ይላል መዝሙር 77 ቁጥር 43 ታሪህን እንጠቅለል የምናደርገው አሁን ባየነው ላይ አንድም እስራኤልን በብዙ ተአምራት በሰማያዊ መግቦት ብለን በተናገር ነው ጉዳይ ላይ ማለት ነው በግብፅ አገር አስር ተአምራት ያደረገ ስልጣኑ ነው ብለናልና እና በግብፅ አገር የተፈጸሙ ተአምራት እነማን ናቸው ለሚለው እነሱን ለማየት እንሞክር ለሁላችንም መጽሐፍ ቅዱስ ላይም የተገለጹ ቢሆኑ ዘርዘር አድርጎ ነው ትንሽ ለማየት ያህል በግብፅ አገር የተፈጸሙ አስሩ ተአምራት የሚባሉት አንደኛ የውሃው ወደ ደም መለወጥ ሙሴም እጁን ቢዘረጋ የግብፅ ወንዞችና ኮሪዎች መስኖዎች የእንጨት እቃዎችና የድንጋይ እቃዎች በደም ተሞሉ ውሃው ወደ ደም ተቀየረ ደሙም እጅግ የሚገማ ነበር ለእስራኤል ግን ውሃነቱ አልተለወጠባቸውም ይላል ሁለተኛው ጓጉንቸር ነው ይኸውም ሙሴ በትሩን ይዞ በመስኖ ውሃ ማከማቻው ላይ እጁን ቢዘረጋ ስፍር ቁጥር የሌለው ጓጉንቸሮቹ መጥተው የመስኖውን እህሉን አንድም ሳያስቀሩ እንደፈጁት ወይም እንዲፈጁት አድርጓል ሶስተኛ ቅማል ነው ይኸውም ሙሴ በበትሮ ትቢያውን በመታው ጊዜ በግብፃውያንና በንብረታቸው ላይ ስጋቸውን የሚያላምጡ ደማቸውን የሚመጡ አጥንታቸውን የሚግጡ የቅማል መንጋ እንደ ዝናብ ዘንቦባቸዋል አራተኛ ተናካሽ ዝንብ ነው ጩኸቱ ከሩቅ የሚሰማ ሽታው የሚገማ ሲናከስ የሚያደማ የውሻ ዝንብ አዝንሞበታል አምስተኛ የእንስሳት እልቂት ሲሆን የዕብራውያንን ከብቶች ሳይነካ የግብፃውያንን ከብቶች ብቻ ተኝተው ባደሩበት የሬሳ ክምር ሆነዋል ስድስተኛ ሻሂኝ ወይም ጭንቁር ነው ሙሴ አመድ ወደ ሰማይ ቢበትን በግብፃውያንም ሆነ በከብቶቻቸው ላይ ፈውስ የሌለው ሻሂኝ የሚያመጣ ታላቁ መጥቷል። አለቃ ደስታ ወልድ አለቃ ተክለ ወልድ አማርኛ አዲስ አማርኛ መዝገበ ቃላት በሚለው መጽሐፋቸው ላይ ሻህኝ የሚለውን ቃል ሲተረጉሙ ሻህኝ ማለት አይንን የሚጨነቁር ግማሽ አካሉ እንደተበላ የሚያስመስል ፊትን የሚያበላሽ በአፍንጫና በፊት ላይ የሚወጣ እጅግ የሚያምደረግ ቁስል ነው ብለው ተርጉመውታል ሰባተኛው በረዶ ነው ይኸውም ሙሴ በትርን ወደ ላይ በማንሳት በበረዶና በሳት የግብፃውያን ንብረት በሙሉ በኋለበት አስቀርቷል ስምንተኛ ያንበጣ መንጋ ነው ሙሴ በትሩን እንደያዘ እጆቹን ወደ ሰማይ ቢዘረጋ ያንበጣ መንጋ በማስነሳት የግብፃውያን አዝመራ አንድም ሳያስቀር ዘጠነኛ ጨለማ ነው ሙሴ በትሩን እንደያዘ እጆቹን ወደ ሰማይ ቢዘረጋ ለሦስት ቀን በግብፃውያን ላይ በእጅ የሚዳሰስ ግንባር የሚያፈርስ የማይገፋ ድቅድቅ ጨለማ አድርጎባቸዋል ለዕብራውያን ግን ብርሃን ነበር አስረኛ የግብፃውያን የበኩር ልጆች ሞት ነው እስራኤል በፋሲካው በግ ከሞት ሲተርፎ የግብፃውያን የበኩር ልጅ እንደ ቅጠል ወይም ልጆች እንደ ቅጠል ረግፈዋል እንግዲህ ዘጠኝ መቅሰፍት አስረኛ ሞተ ሞክር ሞተ በኩር 11 አንደኛ ስጥመት የሚባል በቅዱስ ቤተክርስቲያናችን የምንሰማው ትምህርት አለ ከዚህ ጋር የተያዘ እንደሆነ እንደ ማስታወሻ ለማድረስ ያህል ነው ታዲያ እንደ መቼስ መጽሐፈ ዘንክሳሩን አንስተናል በሚቀጥለው ቀን ማለት ነው ግንቦት አምስት ደግሞ የቅዱስ ሰሎሜ የረፍቷ በዓል ስለሆነ እሱንም እንዲጠቆም አድርገን እንወስዳለን መቼም ከስደቱ ጋር አብራ ያለች ስለሆነች ማለት ነው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 25 በዚች ቀን አምላክን የወለደች የቅድስት ድንግል የመቤታችን ማርያም ያክስቷ ልጅ ብጽት ሰሎሜ ያረፈች እርሷም የማጣት ልጅ የሌዊ ልጅ የሚልኪ ልጅ የካህን አሮን ልጅ ናት ለማጣት ሶስት ሴቶች ልጆች አሉት የታላቂቱ ስም ማርያም ነው የሁለተኛ የሁለተኛይቱ ስም ሶፊያ ይቱ ሀና ነው ይችም ማርያም ሰሎሜን ወለደቻት ሶፊያም ኤልሳቤጥን ወለደቻት ሃናም አምላክን የወለደች እመቤታችን ቅድስ ድንግል ማርያምን ወለደቻት እመቤታችንም ድንግል ስትሆን የክብረ ባለቤት ጌታችን ኢየሱስ ክርስቶስን በወለደችው ጊዜ ይች ቅድስ ሰሎሜ የእመቤታችንን አወላለድ እንደ ሴቶች ሁሉ አወላለድ መስሏት ተጠራጠረች ከዚህም በኋላ የድንግል እመቤታችንን ገለዋ እንዳሰሰቻት ያን ጊዜ እጇ ተቃጠለ ህፃኑን በዳሰሰችው ጊዜ ደግሞ ዳነች በዚህም በእህቱም ድንግልና አምላክን እንደወለደች አወቀች ከተረገመ ሄሮድስ እመቤታችን በሸሸች ጊዜ ከዮሴፍ ጋር በመሆን አብራ በመሰደድ የመቤታችንን ድካሟን ተካፍላ አገለገለቻት ከስደት እስከተመለሱ ድረስ ህፃኑን ታዝለዋለች የምታጥብበትም ጊዜ አለ መድኃኒታችን ሰው በሆነበት ወራት ሁሉ አልተለየችም በመከራው ቀን ከመቤታችን ጋር ከከበሩ ሁሉ ሴቶች በትምህርቱ ወራት ከተከተሉት ጋር እያለቀሰች ነበረች በተነሳባት እለት ወደ መቃብር ገስግሳ ከሐዋርያት ቀድማ ያየች ናት አምላካችን በተነሳበት ለት ማለት ነው በአምሳኛው ቀን መንፈስ ቅዱስ በወረደ ጊዜ ከባልንጀሮቿ የከበሩ ሴቶች ጋር ሰማያዊ ሀብትን ተቀብላ በክብር ባለቤት መድኃኒታችን ስም ሰበከች ብዙዎችንም ማሳመነች ከአይሁድም ብዙ ስድብና ሽሙጥ አገኛት ከዚያም ማረፈች ለእግዚአብሔር ምስጋና ይሁን እኛንም በጸሎቷ ይማረን በረከቷም ከሁላችን ጋር ይሁን ለዘላለሙ አሜን እንግዲህ የዛሬው መልእክታችን ይህን ይመስላል ግንቦት 24 ጌታችን ወደ ግብጽ የገባበት ነው ከእናቱ ጋር በስደት በነበረ ጊዜ ቤታችን እሱን ይዛ ያው በግብጽ የገቡበት ቀን ነው የስደትን ነገር የምናስብበት ነው በአተ ግብጽ የምንለው ለዚህ ነው እንዲሁም ደግሞ የቅዱስ ሰሮሚን በማግስቱ ግንቦት የምናከብረው ነው እግዚአብሔር አምላካችን እንግዲህ ከዚሁ ከሰማ ነው ረዴት በረከት እንዲያሳትፈን የቸርነቱ ስራ እንዲሰራልን አሁንም ፈቃዱ ይሁንልን የዛሬውን መልእክትም ያገኘ ነው እንግዲህ እንደ እግዚአብሔር ፈቃድ ከመጽሐፈ ስንክሳርና በተለይም ደግሞ ስብከት ቅዱስ ያሬድ ከተባለው ቅጽ ሁለት በቀሲስ ጌታሁን ድምፀ ሊቀ ጉባኤ ጌታውን ደምጸ የተገኘ መልእክታችን ነው በእውነት ይሄ መጽሐፍ ከሆተ ስብከት ቁጥር አንድና ቁጥር ሁለትን እንደ መረጃ እንዴት በምን ቋንቋ መግለጽ ይቻላል እና የአመቱን በሙሉ በዓላትን አብራርቶ አስፋፍቶ የያዘ ስለሆነ በዚህ መልኩ ብትይዙት ትጠቀማላችሁ እና አገር ቤትም እዚህም ካገኛችሁ ብትይዙት ብትማሩበት ወይም ደግሞ ብታነቡት እጅግ በጣም በርካታ ቁም ነገሮች እናገኝበታለን ሆህተ ስብከት ዘ ቅዱስ ያሬድ ይላል ቅጽ አንድና ቅጽ ሁለት አለው እግዚአብሔር አምላካችን አባታችንን የህይወትን ቃል ያሰማልን በእድሜ በጸጋ ይጠብቅልን ይቆየን አቤቱ አንተን መፍራትን በልቦናችን በጓምልኮትህንም በህሊናችን ጨምር የቀጠሮ ሰዎች ብለን በቀጣዩ ምናልባትም ተከታታይ የሆኑ ሰፋ ያለ ከመንፈስ ቅዱስ ጋር ልናስተውላቸው የሚገቡ ደግሞ ሁላችን የሚያንቀሳቅሰን ምሱ ስለሆነ ቅዱሱ መንፈስ ያንን በተመለከተ ልናውቃቸው የሚያስፈልጉ ብዙ ሰዎችም የተዘናጉባቸውን ጥቅሶች ሁሉ እያመጣን የምንማርበት መልክት አለን እሱን ደግሞ እንደ እግዚአብሔር ፈቃድ እነጋገርበታለን በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን በቀይም በግራ በፊት በኋላ ሆኖ ሀገራችን እየፈተን ያለውን ፈታኝ መድህን ያለም ኢየሱስ ክርስቶስ አስራት በስደቷ ጊዜ ኢትዮጵያውያን ደስ ብሏቸው ተቀብለዋት አስተናግደዋት ባየ ጊዜ አሰረት አድርገ የሰጥቼሻለ ሁንዳ ያለም አሁንም አሰረት አድርጎ የሰጣት ሀገራችን ህመም ላይ ናት ምጥ ላይ ናት ድካም ላይ ናት ፈተና ላይ ናት እና ቤተክርስቲያናችንም ሀገራችን ፈተና ላይ ስለሆኑ አምላካችን እርሱ ባወቀ አሰራት አድርጎ ስለሰጣ ስለ ስለገባላት ቃል ኪዳን ብሎ መልካሙን ደጉን ጊዜ እንዲያቀርብልን እኛም በልባችን ጉልበት ተንበርክን ይቅርታ እየጠየቅን ምረትና ይቅርታን ከሱ ብቻ እንድንፈልግ በእውነት አምላካችን በቸርነቱ እንዲረዳን ይህን ፍለጋ እንዲያስተምረን ይህን መንገድ እንዲያመለክተን አሁንም ፈቃድ ይሆንልን ይቆየን የቀጠሩ ሰዎች ይበለን አዛኝቱ የሁላችንን መጨረሻ ታሳምርልን አምላከ ቅዱስ ጊዮርጊስ አምላከ ተክላ ሃይማኖት ከሁላችን ጋር ይሁን ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ፊት ከተለያዩ ምንጮች እያመጣን የምንሰማው መንፈሳዊ የዩቱብ አገልግሎታችንን ነበረ ስና ድምጥ የቆየ ነው ይቆየን